ለጦርነት የወጣውን ወጪና ጉልበት ሰላም እንደማረጋገጥ በማውጣት የኢትዮጵያ ልዕልና ማስቀጠል የወቅቱ ስራ ሊሆን እንደሚገባ ተገለጸ። የአሜሪካዋ ካሊፎርኒያ ግዛት በከባድ አውሎ ንፋስ ስጋት ውስጥ መውደቋ ተነገረ። የሚሉት የሰዓቱ ዜና አበይት ርዕሰ ጉዳዮች ናቸው። ጤና ይስጥልኝ፣ እንደምንላችኋል የተከበራችሁ ተመልካቾቻችን። አሁን ከቀኑ 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን ለሰዓቱ የተሰናዱ ዜናዎችን ይዘን ቀርበናል። ሜሮን ምትኩ ነኝ፣ አብራችሁን ቆዩ። በአዲስ አበባ በቀን ከ288,000 በላይ እንጀራ የሚያመርት ፋብሪካ ሊገነባ ነው። በለሚኩራ ክፍለ ከተማ ወረዳ 4 አራብስ አካባቢ የሚገነባው ፋብሪካ 1000 ምጣዶች ሲኖሩ 300 የስራ ቀናትን በመውሰድ 86 ሚሊዮን እንጀራ ይመረታል ተብሏል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የመሰረተ ድንጋይ ሲያስቀምጡ ፋብሪካው ከአዲስ አበባ መሀል ከተሞች በመልሶ ማልማት የተነሱ ከእርሻቸው የተፈናቀሉ ስራ አጥ እናቶችን ተጠቃሚ ያደርጋል ብለዋል። ከንቲባዋ አካባቢያችን ያለውን ጸጋ በመጠቀም ሰርተን ሌማታችንን ለመሙላት ሁሉም እጆች ጠንክረው ሊሰሩ እንደሚገባም አክለዋል። አንድ ብለን የጀመርነውን ፋብሪካ በማብዛት እናቶች በዘመናዊ መንገድ እንጀራ በማምረት ኤክስፖርት እንዲያደርጉም ጭምር እንሰራለን ብለዋል ከንቲባዋ። ይህን የመጀመሪያ የተባለውን የእንጀራ ፋብሪካ ኦቢድ የተሰኘ ተቋራጭ ለግንባታ ከተገመተው 150 ሚሊዮን ብር ግማሹን በግሉ በመሸፈን በሶስት ወራት ውስጥ እንደሚያጠናቅቅ ቃል ገብቷል። ፋብሪካው ተጠናቆ ስራ ሲጀምርም ከ3500 እስከ 4000 ወገኖች የስራ እድል ያገኛሉም ተብሏል። ለጦርነት የወጣውን ወጪና ጉልበት ሰላምን ለማረጋገጥ በማውጣት የኢትዮጵያ ልዕልና ማስቀጠል የወቅቱ ስራ ሊሆን እንደሚገባ ተገለጸ። ይህ የተገለጸው በኢትዮጵያ ፕሬስ ድርጅት አዘጋጅነት በአፋር ክልል ስለ ኢትዮጵያ ውይይት በተደረገበት ወቅት ነው። ንብረት የተሆነ የኢትዮጵያ ፕሬስ ድርጅት ያሰናዳው ስለ ኢትዮጵያ ሰላም አንድነትና ልዕልና የሚመከርበት ዝግጅት ለ13ኛ ጊዜ በሰመራ ተካሂዷል። በውይይቱ ላይ ኢትዮጵያን እየፈተኑ ያሉ ችግሮች የሚፈቱበትና ሀገራዊ አንድነት እንዲሁም ሰላምን ለማረጋገጥ ያስችላሉ የተባሉ ምክር ሀሳቦች ቀርበውበታል። ከቀረቡ ምክር ሀሳቦች መካከል አንዱ በጦርነት ወቅት የሚወጣው ወጪና ጉልበት ሰላምን ለማረጋገጥም መደገም አለበት የሚለው ነው። ብዙ ጊዜ ጀግኖችን ከጦርነት የማምረት ወይም የመፍጠር ባህል አለን። ከሰላም ጀግና መፍጠር ሳይቻልም ወይ? ባለፉት 2 ዓመታት በቢሊዮን የሚቆጠር ሀብት ወድሟል። ብዙ ህይወት ጠፍቷል። ለጦርነት ሲሆን ማናወጣ ወጪ የለም። ለጦርነት ያን ያህል ዋጋ የምንከፍል ከሆነ አሁን ጦርነት ሲቆም ለሰላምስ ምን ያህል ዋጋ እንከፍላለን? ለጦርነት የምንመታውን ከበሮ ለሰላም መምታት እንችላለን ወይ? ሁሉም የራሱን ብቻ ሳይሆን የሀገሩን ታሪክ እንዲያውቅ ማድረግ የኢትዮጵያ አንድነት በችግሮች እንዳይፈተን ይረዳልም ተብሏል። ብዙ ጊዜ የምናውቀው ከፊሉን ኢትዮጵያ ነው የሚሆነው፣ ወይም ከፊሉን ታሪክ ነው የሚሆነው እና ሁላችንንም የያዘ ለሁላችንም የሚሆን ጥበብና እውቀት የሚገኝበት በየቦታው እንዳለ ይህን እድል አላገኘንም። ለልጆቻችን የምናወርስበት ባህል እንደየባህላችን አለን። ግን አሁን የሚያስፈልገን የኦሮሞ አባቶች እናቶች የአማራን፣ የአፋርን፣ የወላይታን፣ የሶማሌን፣ የሶማሌ አባቶችና እናቶች የአማራን፣ የትግራይን፣ የአፋርን ለልጆቻቸው የሚነግሩበት የሚያስተምሩበት ስርዓት መኖር መቻል አለበት። መተዋወቅ በሌለበት አንድነት አይመጣም። ማናቀውን ነገር አንድ ልንሆነው አንችልም። መጀመሪያ ያልተረዳነውን ያልገባና ያልገዛነውን ነገር እሱ ጋር አንድነት ልንፈጥር አንችልም። ችግሮች የማይፈትኗት ጠንካራ ኢትዮጵያን ለመገንባት ለውይይት መዘጋጀትና በውይይት ወቅት የሚነሱ የጋራ ሀሳቦችን ወደ ተግባር የመቀየር ባህልም ሊዳብር እንደሚገባው ሀሳብ ቀርቧል። በአንድ አጀንዳ ላይ በደንብ ቁጭ ብሎ ተወያይቶ ጨርሶ በመሀል ጠብ፣ ክርክር፣ የተለያየ ነገር ሊኖር ይችላል። ግን እሱ ላይ ተማምኖና ጨርሶ መውጣት እንደ ሀገር ችግር ያለብን ይመስለን። አንደኛው ባህሉም ራሱ አለመኖሩ ነው። እንደምናውቀው በተለይ ወደ ደጋ ወደ መሀል ሀገር አካባቢ ውጭ እንውጣና ይዋጣልን አይነት ነው እንጂ
زيو كوتش بلن تجراتشن النفطة يميل عينة تركت يلنم يميل عينة لم دلنم سلازي سون مكاير مشال اللبن يجيب يعني جراسي توش بمات ناكر سلام عندنا تنمر رجعت لي بليو تكرس لي سرنا دمي كباوم بمك كرلاي كتنا سواس بوش مكاكلنم واند بقول واندم هيز بوشنن واندم ماما توشنن بالي لا بقول يكرت تاريخ مالن بوزن عروش نايتن shared value مالن national collective identity مغامبات شالال مالتن تورو يغارا يسارا ناچو ادواني مسسلو تلك تاريخو چالون انزي بغو بغو نغروچن اي يادرغن سلامن يميسابكو انداباتوچ مكفت الباچو اندنتن يميسابكو انداباتوچ مكفت الباچو يتلتتو ليونس سبكت مقوم الباچو سلا إثيوبيا يميل سيامي بتصدّو يويت مدرك لي يتكلم مستر أبي حمد يمكربيت نجع غروتشني قطتو أشارة مزحف يافرين يترجم متمر قال كجزء إما توهم سجمرو ينبرو وسني بوليتيكا هنا توجن يمياسي يفوتوغراف أودريم بإثيوبيا برس درجتا ما كان ينتك أربو تقومي توال بفتح أكلات لا يميتايو يسنا مقبار تجروتش لمكرف يتسرام هون فتح مينستير أستوقع فتح مينستير يترى مصنعك أن ما تقالي عمد ركنا ما كايدوال بتلايا يوزر فو تيمي فتح أمو مصنع لي بهج يمتيك أن يتمزبرو جنزة من نانبرتو تشني ما اسم اللسرة مسراتم تقلتوال بالفو تارات تامتات عرات متو سلاسة عند قلة سبوك بمصنع ونجل يفردو ساني تلال فو باتشوالم تقلوال يفتح أكالات لي يمي تايو تجرو تشلا مكرافم يتلايا يوسراو تشندت سروم يفتح مينستر دعيتا على ما انتقدو تناغروال يفتح الجلوت عندما تأكل بليلة أكل مسات على اللي ميمتش أرش عم مراجنا، so بفتح أكلات لي ميت تايو سنة أكبر تجروج سفي مهونو مت أنا يانا استنيا يلا شو وتيت جن بتام كفتني أنا كبار نو مالتنا، ممكن هاتون بليلو تشا أكلات ميس ميفت سمو سنة أكبر تساتوتشين يمسن نات أكباراتن ميار مو أكلاتنا شو يفتح أكلات، so فتح مينسترم كفتح أكلات عندناو بزيرة قد تقاماتشين إيه نالا في نتلا مغوطات كسنا مغوار عنصار ميتا يوشي قروشي لما كرف بتعم سفي سراوش سرطان ياك أبيان هكين سنا مغوار لما دابر كزاوش بزيرة قد يتا يوشي قروشي لما بيك زيو يك أرفو لما هير بزو يتسرو سراوش شعر عند ريبورتراتشن مولو قرمائزة قبا موسنان كمكلاكلا عنصار قد أين تبالو ملكو هلوم يهبرت سب كفل الناس قامت تسات فولي عدر قندا ميق قبا يافتر منستيرا مكاري قرما ورقو قلت أوال مسنا باند تقام بولد تقام تلكاري يتم ليدر سايشلم بوتيتو أغرابيونو كالن بتشكر جاوت أنا يشلم سلذي يه يا غير شكرنو يعارة ساتفوني ميتا يكنو أبرو مسرات سني ميتا يكنا غرنا ليلو تشيمي ما نكتاشو يتم تزرفوم يا إيمانو تزرفوم سيفك ما براتوم ميدياو كلهم بهذا التقامات شمر سايكرو نجرجن purpose food بهنا بتعلم بوقت لاي بتمسرتنا كتاينت بيجيدو بمنس وزما شواسيون كتاينت باللو منجد إن داعر سنسرة إيه شجر مقاقع من خلال بهاجر جنبات هيدات هي مهران تسات فوت تناكرو إنديك أتل يا سلام مينسترنا يولاي تاسو دو إنفرسي سرا مرار بورد سبسابي أتو بن الفان دولم أساس سبو يا مهران مينا بهاجر جنباتا بميل مريك عالم يا مككر مدرك بولاي تاسو دو إنفرسي تكاهي دول لازرزرو ميكايل غازو በወላይ ታሶዶ ዩኒቨርሲቲ በትከደው የምክክር መድረክ የሀገረ መንግስት ግንባታ ዘላቂ ሰላም እንደዚሁም በሙስናና ብልሹ አሰራር ችግሮች ዙሪያ ውይይት ተደርጓል። የኢፌድሪ የሰላም ሚኒስትርና የወላይ ታሶዶ ዩኒቨርሲቲ ስራ አመራር ቦርድ ሰብሳቢ በናልፋንዶ አለም ሙህራን በሀገር ግንባታ ታሪክ ውስጥ ጉልህ ድርሻ ሲያበረክቱ መቆየታቸውን ያነሱ ሲሆን ወቅቱን በሚመጥን መልኩም የሙህራን ሚናን ይበልጥ ለማጉልበት ታስቦ መድረኩ መመቻቸቱን ተናግረዋል። ሙህራን በኢትዮጵያ የሀገር ግንባታ ዙሪያ የነበራቸው ኃላፊነት በተለያዩ ትውልዶች ተከፋፍሎ የተቀመጣለ እንደመነሻ ማለት ነው እና እይታቸው ተሳትፏቸው የተለያየ ቢሆንም በሁሉም የትውልድ ቅብብሎች ግን በአገር ግንባታ ላይ ሙራን የጎላ አስተዋጽኦና ጥረት ነበራቸው ሶ ከዚያ ቆያ በእኛ ዘመን ያለው የኢትዮጵያ ምሁር ኢትዮጵያ የምትባለው አገር ለመገንባት
የሚመኛትና የሚፈልጋትን አገር ሁሉ ለማድረግ ምን ይተበቅበታል ሚለው ላይ እንዲወያይ ነው የተፈለገውና ሀገር ከገጠማት ዘርፈ ብዙ ችግሮች ለማላቀቅ የምክክር ባህል መጎልበት የመፍትሄዎች ሁሉ ቁልፍ ጉዳይ ነው ያሉት ሚኒስትሩ ሞራል ለሀገር የሚበጀው ተቃሚ ሐሳቦች ከመመንጨ ጀምሮ ብዙ እንደሚተበቅባቸው ገልጸዋል። የወላይታ ሶዶ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ታከለ ታደሰ የተነሱ ምክር ሐሳቦችን በማዳበር መሰሉ ውይይቶች በተለያየ አደረጃጀቶች ቀጥለው የሚካሄዱ እንደሚሆንም ተናግረዋል። ነጻ ሆነን እንደ አንድ ሐሳብ አራማጅ ህብረተሰቡን በማንቃት በማደራጀት ወደ ልማት ጉዞ አግራይ ግንባታ ላይ እንዴት መውሰድ ይቻላል በሚለው ሰፊ ውይይት ተደርጓል። እዚህ ባገኘ ነው ወደ 13ኞቹ የማስፋት ወደ ጤና ባለሙያዎች የማስፋት ወደ ተማሪዎች የማስፋት ወጣቶች ጋር ዞን ካሉ ወጣቶች ጋር ህዝቡ ጋር በየጊዜው መድረክ በማመቻቸት የጋራ ግንዛቤ በሀገራችን ዙሪያ የጋራ ግንዛቤ እንዲኖር የማድረግ ስራ በቀጣይ የሚሰራ ነው የሚሆነው። የሀገር ግንባታ ሂደት የሁሉም አካላትን ርብርብ የሚጠይቅ ነው ያሉት ደግሞ የዩኒቨርሲቲው ስራ አመራር ቦርድ አባልና የወላይታ ዞን ዋና አስተዳዳሪ አቶ አክሊሉ ለማ ምሁራን በዚህ ደረጃ የመሪነት ሚና ሊጫወቱ እንደሚገባ አስገንዝበዋል። ተሳታፊዎች በበኩላቸው ለሀገርና ለህዝብ በሚጠቅሙ ጉዳዮች ላይ የመፍትሄ ሐሳብ በማቅረብ የሚተበቅባቸውን እንደሚወጡ አመላክተዋል። የሚፈልግብንን ሁሉ መወጣት መቻል አለብን። ሰዓት ማክበርን ተማሪዎቻችን ከኛ መማር አለባቸው። ሀገር መውደድን ከኛ መማር አለባቸው። ለሀገር መኖርን ከኛ መማር አለባቸው እና ይህንን ሁሉ እኛ ማድረግ ይጠበቅብናል ማለት ነው። የፖለቲካ ገበያው ወዴት ነው እየሄደ ያለው? በአሁኑ ሰዓት ስልጣን ጥማት የሰከሩ ሰዎች በፖለቲካው አሳቦ ለመክበር የሚፈልጉ ፖለቲካውን አሳቦ ብሄርን አጋጭቶ ፖለቲካ ገበያው ወደ ጽንፈኝነትም እንደሚወስድ አክራርነትን ይወልዳል፣ ጽንፈኝነትን ይወልዳል። ስለዚህ ይሄ ፖለቲካ ገበያ እንዴት ማኔጅ ማድረግ አለብን የሚል ነው። ከዚህ ወጣቱና የምሁራኑ እንዴት ወደዚህ ሳይገባ እንዴት ማምለጥ አለበት ነው። ይህን ካደረግን አገርን ገነባለ ማለት ነው። በመድረኩ የተለያዩ ሐሳቦች ተነስተው ምክክር የተደረገባቸው ሲሆን ከ1400 በላይ ምሁራን ተሳታፊ ሆነዋል። መረጃውን ያደረሰን የወላይታ ዞን የመንግስት ኮሙኒኬሽን ጉዳዮች መምሪያ ነው። ይህ የኢትዮጵያ ቴሌቪዥን ነው። በቀጥታ የሚተላለፍላችሁ የእኩለ ቀን 6 ሰዓት ዜናችን አሁንም እንደቀጠለ ነው። ታህሳስና ጥር ብዛት ያላቸው ሃይማኖታዊና የህዝብ በዓላት የሚከበርባቸው ወራቶች ናቸው። በተለይ ታህሳስ መጨረሻ የሚከበረው የኢየሱስ ክርስቶስ የልደት በዓል ገና በላሊበላ በድምቀት የሚከበር ሲሆን፣ በጥር ወር የመጀመሪያ ሳምንት የሚከበረው የጥምቀት በዓል ደግሞ በጃንሜዳ በጎንደርና በሌሎች አካባቢዎችም ደምቆ የሚከበር ነው። እነዚህ በዓላት የጎብኚዎችን ቀልብ ከሚስቡ ድንቅ የኢትዮጵያዊ ሁነቶች መካከልም ይጠቀሳሉ። ባልደረባችን አምራይት ብርሃኑ በዚህ ዙሪያ ተከታዩን ዘገባ አሰናድታለች። አብረን እንከታተል። በኢትዮጵያ በክርስትና እምነት ተከታዮች ዘንድ ከሚከበሩ ታላላቅ በዓላት መካከል የኢየሱስ ክርስቶስ ልደትን የሚያበስረው የገና በዓልና የኢየሱስ ክርስቶስን የመጠመቅ ታሪክን መሰረት አድርጎ የሚከበሩት የጥምቀት በዓላት ናቸው። በታህሳስ ወር መጨረሻና በጥር ወር የሚከበሩት እነዚህ በዓላት የውጭ ሀገር ቱሪስቶችና የሀገር ውስጥ የእምነቱ ታዳሚዎች ለጉብኝት ከአንድ ቦታ ወደ ሌላ ቦታ እንዲዘዋወሩ እድል የሚፈጥሩ ናቸው። በታህሳስ 29 በሮሃ ቅዱስ ላሊበላ የሚከበረውን የኢየሱስ ክርስቶስ ልደት በዓል ላይ የሚከወነውን ሃይማኖታዊ ስርዓት ለመታደምና ለመጎብኘት ብዙዎች ወደ ስፍራው ያቀናሉ። የደብረ ሮሃ ቅዱስ ላሊበላ ገዳም አስተዳዳሪ ቆሞስ አባ ጽጌ ስላሴ መዝገቡ በሰሜኑ በነበረው ጦርነት ምክንያት ተቋርጠው የነበሩ መሰረተ ልማት አቅርቦቶች መጀመራቸውንና ለታዳሚ ምቹ ሁኔታ መፈጠሩን ተናግረዋል። በኮረናና በጦርነቱ ተዘግተው የነበሩ ሆቴሎች ለውጭ እንግዶችና እንዲሁ አቅም ላላቸው ከፍሎ ለሚያርፉ እንግዶች ተስተካክለዋል። ከ18 ወር በኋላ መብራት ስለተለቀቀልን በዚህ ዓመት የተሟላ መብራት ስላገኘን የውሃና የመብራት ችግርም አይኖረንም። እንዲሁ በጸጥታ ዘርፉም በዙሪያው ካሉ ወረዳዎች ጋር ጭምር የከተማ አስተዳደሩ እና የወረዳው በአንድ ላይ በመሆን የራሳቸው የሆነ ፕሮግራም አድርገዋል። ከእግዚአብሔር ጋራ ማንም ሰው የሰላም ችግር ስጋት እንዳይሆንበት ጠንካራ የሆነ ዝግጅት ተደርጓል።
ሌላው በጥር 11 የሚከበረው የኢየሱስ ክርስቶስ የጥምቀት በዓል በጃን ሜዳ በጎንደርና በሌሎች የኢትዮጵያ አካባቢዎች በድምቀት የሚከወን የአደባባይ በዓል ነው። በዓሉ በአደባባይ የሚከበር ከመሆኑ ጋር ተያይዞ የውጭ ሀገር ቱሪስቶች በተለየ ሁኔታ የሚታደሙበትና ለቱሪዝም ዘርፉም ከፍተኛ ገቢ የሚገኝበት ነው። የእግዚአብሔርን መንፈስ በርግባም ሳልወርዶ በራሱ ላይ ለበርካታ ቱሪስቶች የተለየ ስሜትን የሚፈጥረው የጥምቀት በዓል በብዙ ቱሪስቶች ዘንድ በጉጉት የሚጠበቅም ነው። የዘንድሮ ዓመት የነበረውን አለመግባባት በሰላም መፍታት የተቻለበት በመሆኑ የበዓሉ ታዳሚዎችና ጎብኚዎች በተለያዩ የሀገሪቱ ክፍሎች በዓሉን ለመታደም እንደሚገኙም ይጠበቃል። በኮቪድና በጦርነት የተቀዛቀዘውን ቱሪዝም ለማነቃቃት እንደሚሰሩ በኖሬ በቱሪዝም ባህል ፌስቲቫል የሚሳተፉ አስጎብኚዎች ገለጹ። ማህበረሰቡን ያማከለ የቱሪዝም ስርዓት ሊመሰረት ይገባልም ተብሏል። ፍሬው ተረታ ድርድራላት። በተከፋፈለ ዓለም ውስጥ በብዛህነት የበለጸገ ባህልን አንድ ላይ ለመታደምና ለመማማር በየአመቱ የሚከበረው ዓለም አቀፍ የቱሪዝምና የባህል ፌስቲቫል በኦስሎ ኖርዌይ ከቀናት በኋላ ይካሄዳል። በኢትዮጵያ በኮቪድ-19 እና ጦርነት ሳቢያ የተቀዛቀዘውን የቱሪዝም እንቅስቃሴ ለማነቃቃት የኖርዌይ ኦስሎ የቱሪዝምና ባህል ፌስቲቫል ወሳኝነት እንዳለው ፌስቲቫሉን ለመሳተፍ ወደ ኦስሎ የሚያቀኑት አስጎብኚ ድርጅቶች ተናግረዋል። ያው እንደሚታወቀው በዓለም አቀፍ ደረጃ ላለፉት 2-3 አመታት ኮቪድ ነበረ። በሀገራችን ደግሞ እንደሚታወቀው ያለመረጋጋቱ ነበረ። ያንን ይሄ ሁኔታ ይሄ ክስተት የቱሪዝሙን ኢንዱስትሪ በጣም ተቀጣጥሎ ነበረ በዚህ ሁለቱ ዋና ዋና ምክንያቶች። ስለዚህ የጉዞአችን አላማ የተቀዛቀዘውን የቱሪዝም እንቅስቃሴ ለማነቃቃትና ለማስተዋወቅ ነው ይሄድን ያለው። ከኮቪድና ከሰላም አለመረጋጋቱ በኋላ ብዙ የተጎዱ ካምፓኒዎች ነበሩ። ኢቨን በቃ በሴት ሰንሰለት ውስጥ ያሉት ከላይ እስከ ታች ከሆቴል ከድርጅት ይሁን አየር መንገዳችን ጨምሮ ታች መዳረሻ ቦታዎች ላይ ያለው ማህበረሰብም ተጎድቶ ነበር። በተለይ አንዳንድ አካባቢዎች ላይ ቱሪዝም ላይ ዲፔንድ አድርገው የነበሩ ህይወታቸው በዛ ላይ ተመሰረቱት እጅግ በጣም ተጎድቷል። እና ይሄ መነቃቃት ሲፈጠር ደግሞ የነሱም ተጠቃሚነት በዛው ልክ ነው ተስፋ ጭላንጭል የሚፈጥረው። በሀገሪቱ ያሉ የቱሪስት መስህቦችን ማስተዋወቅ ብቻ ግብ አይደለም ያሉት ተጓዦቹ ማህበረሰብን ያማከለ የቱሪዝም ስርዓት በኢትዮጵያ መገንባት እንደሚሻም ጠቅሰዋል። የአስጎብኚ ድርጅቶች ብዙ ሚና አለባቸው የሀገርን ገጽታ ከመገንባት። ምክንያቱም ከውጭ የሚመጣው ቱሪስት መጀመሪያ የሚያገኘው አስጎብኚ ድርጅቱን ነው፣ አስጎብኚውን ነው። ስለዚህ በስነ ምግባር የታነጸ አስጎብኚ በስነ ምግባር የታነጸ አገልግሎት ሰጪ ተቋማት ቢኖሩን ለገጽታ ግንባታ በጣም ትልቅ ፋይዳ አለው ብዬ አስባለሁ። እንግዲህ ሁሉም ድርሻ አለው የራሱ። አሁን እኛ ስራችን ስለሄደን ብቻ ሳይሆን እዚህም ያለው ራሱ ኢትዮጵያን ባገኘው ኔትወርክ ኢትዮጵያን መልካም ገጽታ መገንባት፣ ማስተዋወቅ፣ ማስተላለፍ ግዴታው ነው። ምክንያቱም እኛ የራሳችን በጎ ነገር ካላወጣን ማንም ሊያደንቅልን ወይም ሊያውቅልን አይችልም። ስለዚህ የሁሉም ድርሻ ነው የሚሆነው። ያንን ደግሞ ስናደርግ በዋናነት ሁሉም ማስመር ያለበት ምንድን ነው? የምናደርገው እንቅስቃሴ በሙሉ ማህበረሰብ አቀፍ መሆን አለበት። በኖርዌይ ኦስሎ ፌስቲቫሉን በበጎ ፈቃደኝነት እያስተባበሩ የሚገኙት ሰላማዊት ጅማ የኢትዮጵያን ገጽታ ለዓለም ለማስተዋወቅ የዝግጅት ስራዎችን ማጠናቀቃቸውን ይናገራሉ። ጃንዋሪ 6 እስከ 8 በፈረንጆች ትልቅ ኢቨንት ኦስሎ ላይ ለመጀመሪያ ጊዜ ኢትዮጵያ ፓርቲሲፔት ታደርጋለች። ቱሪዝምን በማስተዋወቅ ኢትዮጵያን የቱሪዝም መዳረሻ እንደሆነች ለማስተዋወቅ ኢትዮጵያን ኤርላይንስ እና 14 ቱር ኦፕሬተርሶች ፓርቲሲፔት ያደርጋሉ። በጣም ደስ ብሎናል። በጣም ትልቅ ዝግጅት እያደረግን ነው። እዚህ ያለን ኢትዮጵያውያኖች ዳያስፖራውም በቮለንተሪ ዝግጅት እያደረገ ነው። የተቻለንን ያክል የኖርዲኩን ሶሳይቲ ኢትዮጵያን እንዲጎበኝ የቱሪዝም መዳረሻ እንድትሆን ብዙ የሚታይ ነገር እንዳለን የተፈጥሮ ውበታችን ባህላችንን ለማስተዋወቅ በጣም እየሰራ ነው። ቱሪዝሙን ለማነቃቃት ሁሉም ባለድርሻ አካላት ኃላፊነታቸውን ሊወጡ እንደሚገባም ተገልጿል። ዘመናዊ የእርሻ መሳሪያዎችን በማቅረብ ምርትና ምርታማነትን ለማሳደግ የራሱን ድርሻ እያበረከተ መሆኑን
የኢትዮጵያ ልማት ባንክ ገለጸ። ባንኩ ከጀርመን ልማት ባንክ ባገኘው የገንዘብ ድጋፍ ለአምስተኛ ዙር 9 አጭዶ መውቂያ ማሽኖችን ለደንበኞቹ አስረክቧል። መሐመድ ረሐመቱ። የኢትዮጵያ ልማት ባንክ የሀገሪቱን የልማት መስኮች በተለይ የግብርናውን ዘርፍ ለመደገፍ እየሰራ ይገኛል። ለግብርና ሜካናይዜሽን አጋዥ የሆኑ አጭዶ መውቂያ ማሽኖችን ማለትም ኮምባይነሮችን ለአምስተኛ ጊዜ ለአርሶ አደሩ በኪራይ ምርትን የመሰብሰብ አገልግሎት ለሚሰጡ ደንበኞች አቅርቦ ርክክብ ተፈጽሟል። በመርሃ ግብሩ ላይ የባንኩ ፕሬዚዳንት ዶክተር ዮሐንስ አያሌው በሊዝ ፋይናንስ ምርትና ምርታማነትን የሚያሳድጉ በርካታ ማሽኖች መቅረባቸውን ገልጸዋል። ካውን ድረስ ወደ 89 አግሪካልቸራል ማሽነሪስ ተገዝተው ቀርበዋል። አሁን ደግሞ ሰፋ ያሉ ከዚህ ያልተናነሰ በግዢ ላይ እንዳሉ የሚታወቅ ነው። ሰፊ መሬቶች በትራክተር በኮምባይን ሃርቨስተር ጥቅም ላይ እየዋሉ ነው ያሉት። ብዙ ችግሮችን እየተፈቱ ነው ያሉት። በዚህም ላይ ደግሞ ብዙ ሰርቪስ ፕሮቫይደርስ አሁን ወደዚህ ሰርቪስ ለመግባት ዊሊንግነሳቸውን እያሳዩ ያሉበት ሁኔታ ነው ያለው። እኛ ዘንድ አሁን ይሄ ፕሮግራም ከተጀመረ በኋላ 530 ያህል ጥያቄዎች እኛ ጋር ቀርበዋል። የጀርመን ልማት ባንክ ማለትም KfW የኢትዮጵያ ዳይሬክተር ዲያና ሄድሪክ ባንኩ በኢትዮጵያ የተለያዩ የልማት መርሃ ግብሮችን በመደገፍ ላይ እንደሚገኝ ጠቅሰው በግብርናው ዘርፍ የሚደረገው ድጋፍ ዘርፉን ለማዘመን እንደሚያግዝ ተናግረዋል። It contributes to transform the agriculture sector in Ethiopia. ይህ የኢትዮጵያ ግብርና ዘርፍን ለማሻጋገር አስተዋጽኦ የሚያደርግ ፕሮጀክት ነው። ሀገሪቱ በስንዴ ምርት ራሷን በመቻል ከውጭ የሚገባውን መተካት እንድትችልና የምግብ ዋስትናዋን ለማረጋገጥ የሚያግዘውን የግብርና ዘርፍ እየደገፍን እንገኛለን። በኢትዮጵያ የጀርመን ኤምባሲ የልማትና ትብብር ኃላፊ ቤንጃሚን ተድላ የጀርመን መንግስት የግብርና ሜካናይዜሽንን ለመደገፍ 15 ሚሊዮን ዩሮ የገንዘብ ድጋፍ በመጀመሪያ ዙር ማድረጉን አስታውሰው ለሁለተኛው ዙርም 15 ሚሊዮን ዩሮ ድጋፍ ለማድረግ መወሰኑን ገልጸዋል። We just recently committed an additional amount of 15 million euros in order በቅርቡ ይህን የሊዝ ፋይናንስ ማሽነሪ ፕሮጀክት ለመደገፍ ለሁለተኛ ዙር 15 ሚሊዮን ዩሮ ፈቅደናል። በመጀመሪያው ዙር ካደረግነው ጋር በድምሩ 30 ሚሊዮን ዩሮ ለዚህ ዘርፍ ድጋፍ አድርገናል ማለት ነው። ማሽነሪዎችን የተረከቡና ለአርሶ አደሩ በኪራይ ምርትን የመሰብሰብ አገልግሎት የሚሰጡ አካላትም ዘርፉ ምርታማነትን ለማሳደግ አስተዋጽኦ እንደሚኖረው ገልጸው ቢፈታ የሚሉትን ችግር ጠቁመዋል። ስፔር ፓርት እንደ ልብ አናገኝም። ትልቁ ሊሰመርበት የሚገባው እንደው መንግስት በዚህ ጉዳይ ላይ ትኩረት ሰጥቶ ይሄ ነገር መሰረታዊ ነውና ጊዜውን ጠብቆ በአመት ምርት በሚሰበሰብበት ሰዓት ላይ ይሄ ቢፈታ ደስ ይላል። የግብርና ሜካናይዜሽን ስራውን ለመደገፍ የበኩላቸውን እየተወጡ እንደሆነ በዘርፉ የተሰማሩ ባለሀብቶች ተናግረዋል። ብዙ ካፒታል ወጥቶባቸው የመጡት ማሽነሪዎች በቂ የሆነ የሰለጠነ የሰው ኃይል በስትክክል እንዲጠቀማቸው አስመርቀን እናወጣለን። አዳማ ላይም እኛም ሻሸመኔ ላይም የተወሰኑ ነገሮች እዚሁ በሞደፊክም በማሽን ሾፖችም እዚሁ ለማምረት መለዋወጮች እዚሁ ለማቅረብ እየሞከር ነው። በጀርመን መንግስት አሁን ለሁለተኛ ጊዜ የሚደረገው 15 ሚሊዮን ዩሮ ድጋፍ የበለጠ ስራውን ለማስፋት እንደሚያስችል የኢትዮጵያ ልማት ባንክ ገልጿል። እንቀጥላለን ክቡራን ተመልካቾቻችን። በሚቀጥሉት 10 ቀናት በአብዛኛው የኢትዮጵያ ክፍሎች የበጋው ደረቅ ፀሐያማና ነፋሻማ የአየር ሁኔታ ቀጣይነት እንደሚኖረው የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። ከዚህ ጋር ተያይዞ በሰሜንና መካከለኛው ምስራቅና የደቡብ ደጋማ የሀገሪቱ አካባቢዎች የሌሊቱና የማለዳው ቅዝቃዜ ሊጠናከር እንደሚችልም ገልጿል። በተለይም በሰሜን ምዕራብና ምስራቅ እንዲሁም በመካከለኛው የተወሰኑ የሀገሪቱ አካባቢዎች ላይ አነስተኛ መጠን ያለው እርጥበት እንደሚጠበቅ ኢንስቲትዩቱ አመላክቷል። ይህም ለአርብቶ አደሩም ሆነ ከፊል አርብቶ አደሩ አካባቢዎች ለግጦሽ ሳርና የመጠጥ ውሃ አቅርቦትን ለማሻሻል ጠቀሜታ እንደሚኖረው ኢንስቲትዩቱ ለኢቲቪ በላከው መረጃ ጠቁሟል። በሐረሪ ክልል ከ9 ወር እስከ 59 ወር የእድሜ ክልል ውስጥ ለሚገኙ ከ43000 በላይ ህጻናት የኩፍኝ ክትባት ተሰጠ። በሐረሪ ክልል ከታህሳስ 13 እስከ 22 በተከናወነው ሀገራዊ የኩፍኝ ክትባት ዘመቻ የተለያዩ የጤና አገልግሎቶችን መስጠት መቻሉን የክልሉ ጤና ቢሮ አስታውቋል። ክትባቱን ከ9 ወር እስከ 59 ወር የእድሜ ክልል ውስጥ ለሚገኙ ከ36000 በላይ ህጻናት ለመስጠት ታቅዶ ለ43891 ህጻናት መሰጠት መቻሉ ሉን የክልሉ ጤና ቢሮ ኃላፊ ያሲን አብደላሂ ለኢቲቪ ተናግረዋል። በእነኛ 10 ቀናት በአጠቃላይ 43891 ህጻናትን በመከተብ ከቀዳችን በላይ
ቢያንስ ወደ 7000 ተጨማሪ ህጻናትን መከተብ የቻልንበትን ስኬታማ ዘመቻ ለማካሄድ ችለናል። አንደ ሪፖርተራችን ቴዎድሮስ ታደሰ ዘገባ በክልሉ ከኩፍኝ ከተባዘ ዘመቻው ጎን ለጎን ለእናቶችና ህጻናት የህክምና አገልግሎት መሰጠት ተችሏል ያሉት ኃላፊው የህጻናት የስነ ምግብ ልየታ ተደርጎ የምግብ እጥረት ያጋጠማቸው ህጻናት ተገቢውን ህክምና እንዲያገኙ ተደርጓልም ብለዋል። በተለይ የህጻናትን በሽታ የመከላከል ወይም ደግሞ የኩፍኝ በሽታን የመከላከል አቅማቸውን የበለጠ የሚያዳብርላቸውን ኢሚኒቲያቸውን ከፍ የሚያደርገውን የቫይታሚን ኤ እንክብል እደላ በአጠቃላይ ለ37271 ህጻናት ተከናውኗል። ከዛም ባለፈ ደግሞ ከ24 እስከ 59 ወር ላሉት ህጻናት ዲዎርሚንግ ወይም ደግሞ በአጠቃላይ 24237 ለሆኑ ህጻናት የአደገኛ ጥገኛ ትላትል የዲዎርሚንግ እንክብል አገልግሎት እንዲያገኙ ተደርጓል። ከዛም ባለፈ ደግሞ የፌስቱላ ችግር ያጋጠማቸውን እናቶች ልየታም ተደርጓል። በዚህ አጋጣሚ ምንም አይነት እናት የፌስቱላ ችግር ያጋጠማት አላገኘንም። አምራች ኢንዱስትሪው በፈጣን ውድድር ውስጥ ያለ በመሆኑ በጥናትና ምርምር ታግዞ የሀገሪቱን የአምራች ዘርፍ ውጤታማ ማድረግ እንደሚገባ ተገለጸ። ችግር ፈቺ ምርምርና ልማት ለአምራች ኢንዱስትሪው ዘላቂ እድገትና ተወዳዳሪነት በሚል የአምራች ኢንዱስትሪውን ምርትና ምርታማነት ለማሳደግ ያለመ የውይይት መድረክ ተካሂዷል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ባልደረባችን መሐመድ አልቃደር በቀጥታ መስመራችን ላይ ነው የሚገኘው። መሐመድ እንደምን አርፍደሃል? መረጃዎችን ማድረስ ትችላለህ? አመሰግናለሁ ሜሮን። እንግዲህ ቀደም ሲል አንቺ ስታነሽ እንደነበረው የአምራች ኢንዱስትሪው ያሉበትን ችግሮች በመፍታት ችግር ፈቺ የሆነ እንቅስቃሴ ውስጥ እንዲገባ በሚል የጥናትና የምርምር ስራዎች ውይይት እየተካሄደባቸው ነው የሚገኘው። እንግዲህ በዚህ በአምራች ኢንዱስትሪው ዘርፍ ላይ ያሉ 5 የሚደርሱ ዘርፎች ናቸው የጥናትና የምርምር የተካሄደባቸው፤ በማኒፋክቸሪንግ፣ በቆዳና ጨርቃጨርቅ እንዲሁም በሌሎች የአምራች ኢንዱስትሪው ዘርፎች ላይ ስላሉ ተግዳሮቶች፣ ችግሮች በጥናትና ምርምር ተደግፈው እንዴት አድርገው የሀገርን ኢኮኖሚ በተለይም አምራች ኢንዱስትሪው እንደሚታወቀው በሀገር በቀል ኢኮኖሚ ውስጥ ቀዳሚውን ድርሻ የሚሰጠው ነው። የሀገር በቀል ኢኮኖሚ ማሻሻያው ማለት ነው ቀዳሚ ትኩረት ያደረገው በዚሁ በአምራች ኢንዱስትሪው ዘርፍ ላይ ነው እና ይህ ዘርፍ በተጠናከረ ሁኔታ መሄድ ይጠበቅበታል። ይህንን ተወዳዳሪነቱን እንዲሁም ደግሞ በዓለም አቀፍ ደረጃ ያለውን የአምራች ኢንዱስትሪ ዘርፍ ላይ ያለውን ተወዳዳሪነት ለማስቀጠል ደግሞ የጥናትና የምርምር ስራዎች አጋዥ እንደሚሆኑ ነው የተገለጸው። በዚህ በአምራች ኢንዱስትሪው ዘርፍ ላይ እንግዲህ በሀገር በቀል የኢኮኖሚ ማሻሻያው ላይ የተለየ ትኩረት ሲሰጠው በሀገሪቱ ከ5 ሚሊዮን በላይ ለሚሆኑ ዜጎች በቀጣዮቹ ባሉት 10 ዓመታት ውስጥ በዚህ ኢንዱስትሪ ውስጥ ወይም በአምራች ኢንዱስትሪው ማለት ነው የስራ እድል ፈጠራን ይፈጠርላቸዋል ተብሎ ነው የሚታሰበው። ከዛም ባሻገር የኢንዱስትሪ ምርቶችን በመተካት ረገድ ከውጭ ሀገራት የሚገቡ ምርቶችን በመተካት ረገድ ይህ የአምራች ኢንዱስትሪው ያለው ሚና ከፍ ያለ ከመሆኑ አንጻር ይህንን ችግር ለመቅረፍ ይህንን የሀገር ውስጥ ምርቶችን ለማሳደግ አምራች ኢንዱስትሪ ያለው ሚና ከፍ ከማለቱ አንጻር የተለየ ትኩረትን ተሰጥቶታል። ከዛም ባሻገር በኢንዱስትሪው ላይ የሚስተዋሉ የስራ አጥነት ችግሮችን ለመቅረፍም ያግዛል እና ይኸው ኢንዱስትሪ ከፍ ያለ ትኩረትን ተሰጥቶታል። እንግዲህ ይህንን ኢንዱስትሪ ከፍ ለማድረግ የተሻሻለ ስራዎችን ለመስራት ለማከናወን ያግዝ ዘንድ የጥናትና የምርምር ስራዎች ከፍ ያለ ሚና አላቸው ነው የተባለው። እንግዲህ በማኒፋክቸሪንግ ዘርፉ ላይ የሚስተዋሉ ችግሮች፣ በቆዳና በቆዳ ውጤቶች ላይ የሚስተዋሉ ችግሮችን ከምርት አመራረት ሂደቱ ጀምሮ እስከ ሽያጭ ሂደቶች ውስጥ ባሉ ሂደቶች ውስጥ ያሉ ችግሮች እንዴት ይፈታሉ በሚል የጥናት ስራዎች ሲከናወኑ ነበር። እንግዲህ በዚህ ረገድም እንግዲህ የዚሁ የተቋሙ ኃላፊነት ያላቸው ሰዎች ማለት ነው የጥናትና የምርምር ስራዎች በቀጣይ ሀገሪቱ ተወዳዳሪ እንዲሁም ደግሞ በፈጣን በሆነው የአምራች ኢንዱስትሪ ውስጥ እንድትቀጥል ያስችላሉ ነው ያሉት። መሐመድ ለመረጃዎች አመሰግናለሁ። ባለህበት መልካም ጊዜ ይሁንልህ። በመጨረሻም የውጭ ዜና። የአሜሪካዋ ካሊፎርኒያ ግዛት በከባድ አውሎ ንፋስ ስጋት ውስጥ መውደቋ ተገለጸ። በአሜሪካ ከፍተኛ የህዝብ ቁጥር ከሚገኝባቸው ግዛቶች አንዷ በሆነችው ካሊፎርኒያ አንዳንድ አካባቢዎች በሰው ህይወትና ንብረት ላይ ጉዳት ሊከሰት ይችላል ሲሉ የአካባቢው ባለስልጣናት አስጠንቅቀዋል። የባለስልጣናቱ ማስጠንቀቂያ በተለይ ሳን ፍራንሲስኮና
ማክራሜንቶ አካባቢዎች ላይ ትኩረት ያደረገ መሆኑን የዋዩን ዘገባ ያመለክታል። በካሊፎርኒያ ብዙ ቦታዎችን የሚያካልል የጎርፍ አደጋ፣ የመሬት መንሸራተትና የኃይል መቋረጥ፣ የቢዝነስ ስራዎች መስተጓጎል እንዲሁም በሰዎች ላይ ጉዳት ሊከሰት እንደሚችልም ተገልጿል። ሁኔታውን በማጤንም በግዛቲቱ የአስቸኳይ ጊዜ አዋጅ እንደታወጀም ተዘግቧል። ሳን ፍራንሲስኮ ከተማ የድንገተኛ አደጋ ስራዎች ማዕከል ማቋቋሙም ታውቋል። በግዛቲቱ በተለያዩ አካባቢዎች የሚገኙ ዜጎች ጉዳዩ ከባድ መሆኑን አውቀው ቅድመ ጥንቃቄ እንዲያደርጉም ጥሪ ቀርቧል። ዜናው በቃ። አብራችሁን ስለነበራችሁ እናመሰግናለን። ሜሮን ምትኩ ነኝ። በቀጣይ ደቂቃዎች የቢዝነስና የስፖርት ዘገባዎች ወደ እናንተ ይደርሳሉ። በሰላም ዋሉ።